ሰላም ጤና ይስጥልኝ ተመልካቾቻችን ሰለሞን ሙልጌታ ካሳ ነኝ። ሳምንታዊው ቲክቶክ ሰለሞን በኢቢኤስ ተጀምሯል። ለዛሬ የማቀርብላችሁ ከ3D ፕሪንተር ጋር በተያያዘ ነገር ግን የቤት ግንባታ 3D ፕሪንተርን በመጠቀም ቤዚክሊ ቤትን መገንባት ወይም ቤትን ማተም የሚል አይነት ኮንሰፕት ይዞ የተነሳ በጣም ጌም ቼንጀር የሆነ ቴክኖሎጂ አለ። ከሱን በተመለከተ ይሆናል ማስቃኛችሁ። መልካም ቆይታ። 3D ፕሪንቲንግ የተወሰኑ አመቶችን የቆየ ሐሳቡ ደግሞ በጣም ብዙ አመታትን ጀምሮ ነገር ግን በጣም ሜንስትሪም ወይ ወደ ዋና ወደ ገበያው ገብቶ ለብዙ ጥቅም ስራ ላይ መዋል ከጀመረ ቆየት ብለዋል። ብዙ የኢንዱስትሪዎችና ሴክተሮችን ሁሉ የነካ ተጽዕኖ የፈጠረ ቴክኖሎጂ ነው። ከነዚህ ሴክተሮች ውስጥ አንደኛው አሁን ብዙ ለውጥ ይመጣበታል፣ በጣም ከፍተኛ የሆነ ሬቮሉሽን ያስነሳል ተብሎ የሚታሰበው ደግሞ 3D ፕሪንቲንግን በኮንስትራክሽን መስኩ ላይ የመጠቀሙ ጉዳይ ነውና ይሄ ነገር በጣም ወደዛ ውስጥ የተገባ ይመስላል። በነገራችን ላይ 3D ፕሪንቲንግን ወይም ደግሞ የ3D ህትመትን በመጠቀም ቤቶችን የመገንባት ሐሳቡ ከተጀመረ ቆየት ያለ ነው። ነገር ግን የከተማ መስፋፋት በመላው ዓለም እየጨመረ ሲመጣ ቤቶችን በፍጥነት እና በተመጣጣኝ ዋጋ የማቅረቡ ፍላጎትም በጣም እየጨመረ መጥቷል። ከዚህ ጋር በተያያዘ ነው የ3D ፕሪንቲንግ ለቤት መገንባት ሐሳብ ሞር እያየለ የመጣው ማለት ነው። የኮምፒውተር ባለሙያዎች እነሱ አሉ፣ የአርክቴክቶች አሉ፣ የአርክቴክቸር ባለሙያዎች አሉ። ከዛ ነው በኮንስትራክሽን ሙያ ላይ የተሰማሩ ሲቪል ኢንጂነሮች እና ሌሎችም የኮንስትራክሽን ባለሙያዎችን ጥምረት የሶስትዮሽ የፕሮፌሽናል ጥምረትን ባጣመረ መልኩ 3D ህትመት በኮምፒውተር ላይ ሞዴል ተደርጎ ያንን ነገር በተግባር በማዋል ቤቶች የሚገነቡበት አይነት ሂደት ነው ማለት ነው። በአጭሩ በርካታ ተስፋ ሰጪ የሙከራ እና የናሙና ስራዎች ይፋ ቢሆኑም በሰፊው በማስ ፕሮዳክሽን ወይ በማስ ሌቭል ሜንስትሪም ሆኖ መዋል ገና አልጀመረም። ነገር ግን ብዙ ተስፋ ሰጪ ሂደቶች እየተከናወኑ ይገኛሉ። በተለይ ደግሞ በቅርቡ በ3D የታተመ ወይም የተሰራ የቤት ጉዳይ በጀርመን ውስጥ አመርቂ የሆነ ደረጃ ላይ ደርሷል። አመርቂ ስንል ሙከራ ከዚህ በፊት ብዙ አመርቂ ሙከራዎች ሰርተዋል። በኋላ ምሳሌዎቹን እናያለን። ነገር ግን ሙሉ በሙሉ በህትመት የተሰራ ኦፍ ኮርስ ፊኒሺንግ ስራው ጣሪያው የመሳሰለው ከ3D ህትመት ውጪ ነው የሚጠናቀቀው። ነገር ግን ዋና ስትራክቸሩ ሙሉ በሙሉ በሚባል መንገድ በ3D የታትሞ የተሰራው የመኖሪያ ቤት መጠናቀቁ ብቻ ሳይሆን በጀርመን መንግስት የህንፃ ግንባታ ኮድ እና ሬጉሌሽን መሰረት ሙሉ መስፈርቱን ያሟላ ሌሎች ኖርማል አይነት ቤቶች በሚሰሩበት ብቃት ይሄም ተሰርቷል ብሎ ሰርቲፊኬት እውቅና የተሰጠበትም ሁኔታ ነው። ያ ማለት ይሄ ኢንዱስትሪ በዚህ መንገድ ቤቶችን ሰርቶ ለተግባር ማዋል ከሴፍቲ አንጻር ከሬጉሌሽኑን ህጉን ከማክበር አንጻር እውቅና ያገኘበት ሁኔታ ነው። የ3D ፕሪንትድ ሃውስ ኮንስትራክሽን ስለተባለ ነው ሞር ወደ ሚኒስትሪ የሚገፋዋል ይሄ እንቅስቃሴ ወይም ደግሞ ይሄ በጀርመን ውስጥ የተከናወነው ነገር ከሚልም አንጻር ነው። ታዲያ በእርግጥ የ3D ፕሪንቲንግ ወይ ደግሞ የ3D ህትመት ለቤት ግንባታ የሚሰጠው ጥቅም ምንድን ነው? የአካባቢ ብክለትን መቀነስ፣ የግብአት ብክነትን መቀነስ፣ የግንባታ ሰዓትንና የግንባታ ገንዘብ የሚወጣውንም ገንዘብ በመቀነስ ከፍተኛ አስተዋጽኦ ያበረክታል ተብሎ ይነገርለታል። 3D ፕሪንቲንግ ሲፈጠር በመጀመሪያ ላይ ጥቅም ላይ ዋሉ ትናንሽ ቁሶችን በኮምፒውተር 3D ሞዴል ሶፍትዌሮች ላይ በማድረግ እነሱን አትሞ የጠረጴዛ ላይ ጌጦች፣ ግድግዳ ላይ የሚደረጉ ጌጦችንና የመሳሰሉት ትንንሽ ኦብጀክቶችን ለማተም ነበር በቤታችሁ ውስጥ ወይም በፋብሪካ ደረጃ ብትሉት። ከዛ በኋላ ግን ይሄ ቴክኖሎጂ እያደገ የመኪና አካልን መገንባት፣ ድልድዮች በ3D የሚገነቡ ድልድዮች አሉ። አሁን እየነገርኩ ዋና ርዕሳችን የሆነው የቤት ግንባታው እና ሌሎች የመሳሰሉ ኦብጀክቶችንና ቁሶችን በ3D ፕሪንቲንግ ማተም በጣም እየተለመደ መጥቷል ማለት ነው። ስለዚህ የቤት ግንባታው ነው እንጂ አሁን አዲስ ብለን የምንለው በተለያዩ ኢንዱስትሪዎች ውስጥ 3D ፕሪንቲንግ ለከፍተኛ የሆነ ምርታማነት የሚያበቃበት ሂደት ውስጥ ነው ያለው ማለት ነው። ከዚህ በተጨማሪ ትልቁ ነገር የ3D ፕሪንቲንግን ከኮንስትራክሽን ጋር ከቤት ግንባታ ጋር ስታያይዙት የክሪኤቲቭ ማይንድ ወይ ደግሞ የፈጠራ ብቃትን አንሊሚትድ ወይም ያልተወሰነ ያደርገዋል ማለት ነው። አሁን የምናውቀው አይነት ቤት ሲገነባ ከስትራክቸር አንጻር ከኮንክሪቱን ከመገንባት አንጻርና ከተለያዩ ነገሮች አንጻር ለክሪኤቲቪቲ በጣም ምቹ ነው። ወይ ደግሞ አርኪቴክቶች የፈለጉትን አይነት ዲዛይን ወደ መሬት መቀየር ይችላሉ ብሎ መናገር አይቻልም። በተለይ የተለያየ ፍሪ ፎርም የምንለው አይነት የዲዛይን አይነት አለ። በጣም ብዙ ከርቭ ያለው ቅርጽ ያለው በጣም እሱን በኮንክሪት ያንን ስትራክቸር መስራት ያስቸግራል። ስለዚህ አሁን ግን 3D ፕሪንቲንግ ከመጣ በኋላ ምንድነው የሆነው? አርኪቴክቶች ኢማጂኔሽናቸውን የፈለጉትን አይነት የቤት ዲዛይን ክሬዚ ዲዛይን በሉት በ3D ሞዴል አድርገው ያንን
ማአተመው ቤቱን ህያው ማድረግ የሚቻልበትም ክሬቲቭ ፖቴንሻሉ በጣም የጨመረበት ሁኔታ እንዳለ ወይም እንደሚኖር ይነገራል ማለት ነው። ከዋጋ ጋር በተያያዘ ብዙዎቹ የሚሉት እንዳልኳችሁ በፍጥነት ለመገንባት ትልቁን አስተዋጽኦ ይጫወታል ተብሎ ይጠበቃል። ከዋጋም አንጻር ርካሽ ነው፣ ኖርማል ከሆነ የግንባታ ስርዓት ይረክሳል ተብሏል። ነገር ግን ገና ሜንስትሪም ሄዶ ብዙ ቤቶች ተገንብተው ገበያ ውስጥ በከፍተኛ ደረጃ ስላልገባ የዋጋው ምን ያህል ቅናሽ የሚለው ነገር ገና አሁንም አንሆንና ገና የሚታወቅ ወደፊት ዲተርሚን የሚደረግ ነገር ይሆናል። ነገር ግን በእርግጥ ምንድነው ታዲያ 3D ፕሪንትድ ሃውስ ስንል ምን ማለት ነው? ልክ ስሙ እንደሚያመለክተው በ3D ሞዴል አማካኝነት ትልልቅ ማተሚያዎች ኮንክሪት የሚተፉ ማተሚያዎች ወይ ደግሞ በኮንክሪት አማካኝነት ቤቱን የሚያትሙ ኮንክሪት ሊሆን ይችላል፣ የፕላስቲክ ሊሆን ይችላል፣ የፋይበር ሊሆን ይችላል፣ የተለያዩ አይነት የተቀላቀሉ ነገሮችን በመጠቀም ኮምፒውተር ላይ ዲዛይን ያደረጋችሁትን ነገር በቀጥታ በገሃዱ ዓለም ላይ በትልቁ ትልልቅ ፕሪንተሮችን በማድረግ ያንን ማተም ማለት ነው። ምንም ሌላ የተወሳሰበ ነገር የለውም። ስለዚህ በስሞል ስኬል የሚታተሙ ነገሮች ቢገር ስኬል ሆኖ ትልልቅ የፕሪንቲንግ ማሽኖች፣ የሮቦቲክ አርሞች እና የመሳሰሉትን አድርጎ እና ያው የሚተፋው ቀለም ከመሆኑ ፋንታ የሚተፋው ሌላ ነገር ከመሆኑ ፋንታ ኮንክሪት ነው ወይ ለግንባታ የሚሆነውን ነገር በመጥፋት ቀጥታ ኮምፒውተር ላይ ያለው ነገር ሬፕሊኬት በማድረግ ቤቱ ይገነባል ማለት ነው። እነዚህ ትልልቅ ፕሪንተሮች የሮቦቲክ አርም አላቸው። የኮምፒውተር የተለያየ ሶፍትዌር የተራቀቀ ሃርድዌር ስላላቸው የኮምፒውተሩ ላይ ያለው ሞዴል እያዩ ያንን ዳይሜንሽን በመከተል በተለያየ አይነት ቦታ ላይ መንቀሳቀስ የሚችሉ እዚህ ቪዲዮ ላይ እንደምታዩት በመንቀሳቀስ ያንን የተሰጣቸውን ትዕዛዝ በማድረግ መልቲፕል የሆነ ዳይሜንሽን ላይ እየተንቀሳቀሱ ያንን ነገር በመጥፋት ቤቱን አዲቲቭ ይባላል በአንዱ ላይ በመደራረብ ያንን ነገር መገንባት የሚቻልበት ሁኔታ ነው ያለው ማለት ነው። ቀደም ሲል እንዳልኩት የ3D ፕሪንቲንግ በተለይ ከቤት ጋር በተያያዘ ቤትን ከመገንባት ጋር በተያያዘ በአሁኑ ሰዓት ላይ ያለው ሂደት ወይ ደረጃ ሪሰርች ኤንድ ዲቨሎፕመንት ሪሰርችን እንኳን አልፎ ወደ ዲቨሎፕመንት እና ፕሮቶታይፒንግ የናሙና ቤቶችን በብዛት በማምረት ላይ ነው ያለው። ነገር ግን ገበያ ላይ ወጥቶ ልክ በኖርማል መንገድ የሚመረተው አይነት የምርት ወይም ኮንስትራክሽን ስራ አይነት ሌቭል እና ውድድር ውስጥ አልገባም። ግን ወደዛ እንደሚገባ ነው የሚነገረው እና ብዙ ሰዎችን ኤክሳይት የሚያደርጋቸው ነገር ቀደም ሲል እንዳልኩት በአጭር ጊዜ ቤትን መገንባት መቻሉ ነው። ከዛ በተጨማሪ ግን አፎርደብል የሆነ $10,000 እንኳን የሚያወጣ ቤትን መገንባት የሚቻልበት ያው በእርግጥ እነዚህ አይነት የቤት ስትራክቸር በዚህ ዋጋ የሚሰሩት ስሞል ስኬል ናቸው፣ ስሞል ስትራክቸር ሊሆን ይችላል። ነገር ግን ፖቴንሻሉን ነው የሚያሳይ። በጣም ርካሽ ከሆነ ቤት ጀምሮ አፎርደብል በሆነ መንገድ በፍጥነት መስራት ይቻላል፣ የአካባቢ ብክነትንም ሁሉ እና የማቴሪያል ብክነትን በመቀነስ። ሌላው ብዙዎች የሚጠይቁት ጥያቄ በ3D ፕሪንትድ የሆነ ቤት የተገነባ ቤት ይበረክታል ወይ ይቆያል ወይ እንዴት ነው ነገሩ? እኛ የምናውቀው ፌሮ አድርገን ኮንክሪቱን አድርገን በጣም ጠንካራ ስትራክቸር ስለምፈልግ ነውና ይሄ እንዴት ነው የሚለው ጥያቄ ብዙ ጊዜ ይነሳል። ከዛ አንጻር ያው በዚህ በሙከራው ላይ ብዙ የቆዩበት ባለሙያዎች እንደሚናገሩት ከሆነ ማቴሪያሉ እና የሚሰሩበት ስትራክቸር ወይም ደግሞ the way they do the printing ምንም ከሌሎች አይነት ኮንቬንሽናል ወይም ደግሞ በኖርማል መንገድ ከሚሰሩት አይነት ቤቶች ባልተናነሰ መንገድ 50-60 ዓመት ድረስ መቆየት የሚችሉ ዲዩራብል የሆኑ ቤቶችን መስራት እንደሚቻልና ከዛ ምንም የተለየ ነገር እንደማይኖረው ነው የሚናገሩት ማለት ነው። በእርግጥ ቅድም እንዳልኳችሁ 3D printed house ነው ሁሉ ነገሩ በ3D printed ያለቀ ማለት አይደለም። ጣሪያ ስትራክቸሩ የእንጨት ስትራክቸር ሊኖረው ይችላል። ከዛ የተያያዙት ነገሮች ልክ ሌላ ቤት ሜንቴናንስ እንደሚፈልጉት ጥገና ይፈልጋሉ። በአጠቃላይ ግን የ3D ስትራክቸር ፓርቱ ግን ረጅም ዓመት መቆየት እንደሚችል ነው የሚነገረው። እስኪ ጥቅሙንና ጉዳቱን በአጭሩ እነጋገር። ብዙ አድቫንቴጆቹን ኦልሬዲ ዘርዝር ያለው ግን እንደው ሰማራይዝ ለማድረግ ያህል ምንድነው ጥቅሙ የ3D ፕሪንትድ ሃውስ ምንድነው ጥቅሙ ሲባል የኮንስትራክሽን ሜተዱ ወይ ደግሞ አሰራሩ ሰስቴናብል ነው። በሰስቴናብል የሆነ ሂደት ስላለው ያ ደግሞ በአሁኑ ሰዓት ላይ በጣም የሚፈለግ አይነት በእያንዳንዱ ኢንዱስትሪ ውስጥ በተቻለ መጠን ሰስቴናብል የሆነ ፕሮዳክሽን ስለሚፈለግ ያ አንደኛው ነው። ሌላኛው ቅድም ጠቀስ አድርጌዋለሁኝ ለመገንባት የሚወስደው ጊዜ በጣም አጭር ነው ከሌላኛው የአይነት ትራዲሽናል ከሆነ የቤት ግንባታ ሂደት። ቀጥሎ ልጠቅስላችሁ ወይም ሪቫይዝ ማድረግ የፈለኩት ሞር አፎርደብል ነው ከኖርማሉ አይነት የግንባታ ሂደት ተብሎለታል። ያ ሞር ወደ ማርኬቱ ሲገባ የሚፈተን ጉዳይ ይሆናል። ከዲዛይን ጋር በተያያዘ ፍሌክሲብል ነው። በምትፈልጉት አይነት ብዙ ነገር ዲዛይን ለማድረግ ያንን ፍሪደም ኦፍ ክሪኤቲቪቲ ይሰጣችኋል። ስለዚህ ያ ትልቁ አድቫንቴጁ ነው። ላስት ሚኒት ቼንጅ ዲዛይኑ ላይ መቀየር ይቻላል። ብዙ ጊዜ ትራዲሽናል የሆነው ግንባታ ዋንስ ከተገነባ መሰረቱ ከወጣለትና ዋናው ፎርም ከመጣ በኋላ ዲዛይን የመቀየር በጣም ያስቸግራል። በጣም ማይነር ዲዛይን ነው እንድትቀይሩ የሚፈቅድላችሁ። ይሄኛው ግን ኦን ደ ጎ ቢልድ እየተደረገ ወይ ከተደረገም በኋላ ወይ በጣም ጫፉ ላይም ደርሶ ዲዛይኑን ጀስት ኮምፒውተር ሞዴሉ ላይ ሄዶ ቀይሮ ነው ቀጥታ ያንኑ ስለሆነ የሚተፋው ፕሪንተሩ ዲዛይን ቼንጅ ላስት ሚኒት ላይ የመቀሩ ነገር ላይ በጣም ብዙ ፍሌክሲቢሊቲ ይሰጣችኋል ማለት ነው። ዲስአድቫንቴጅም አለው። ቴክኖሎጂ በቃ ሁሉ ነገር ጥሩ ነው ብቻ ብሎ የሚቆም ነገር ሳይሆን ከማቴሪያል አንጻር በጣም ሊሚትድ የሆነ ዩዝ ነው ያለው ማለት
ራይት ናው የ3ዲ ፕሪንተር ሃውስን በዛ መንገድ ለመስራት የምጠቀሙበት ማቴሪያል ኮንክሪት ኦር ፕላስቲክ ወይም ደግሞ ከፋይበር ጋር የተቀላቀለ ሰብስታንስ ነው ወይም ማቴሪያል ነው የምትጠቀሙት። ስለዚህ እንጨቱን በእንጨት ላትመው፣ በብሪክ ላትመው፣ በስቶን ላትመው ለማለት አትችሉም። ቢኮዝ አሁን ያለው ቴክኖሎጂ ያን አይፈቅድም። ስለዚህ ከማቴሪያል ግብአት አንጻር ሊሚቴሽን አለው የሚባለው ለዛ አንጻር ነው። ያ አንደኛው ዲስአድቫንቴጅ ነው። ሌላኛው ደግሞ እያንዳንዱ የሚሰራው የቤቱ የዛ የሚገነባው ቤት ኮምፖነንት በ3ዲ መሰራት አይችልም። ቅድም እንዳልኳችሁ ጠቅሼላችኋለሁ። ብዙ ጊዜ አሁን ላይ ያሉት የሙከራ ቤቶች 3ዲ ፕሪንትድ የሚሆኑት ዋና ስትራክቸራቸው ሜይ ቢ ግድግዳውና የቤቱ መሰረታዊ ስትራክቸር ነው እንጂ ከዛ በኋላ ግን ፊኒሺንግ ወርኩ፣ ጣሪያው፣ መስኮቱ፣ በሮቹ፣ የኤሌክትሪክ ወርኩ፣ ፕላምቢንጉ እና የመሳሰለው አሁን በምናውቀው አይነት የቤት ግንባታ አሰራር ውስጥ ማለፍ አለበት። ስለዚህ 3ዲ ፕሪንትድ ሃውስ ስንል ፕራክቲካል በሆነ አነጋገር 100% እያወራን ሳይሆን የተወሰነ ፐርሰንቴጁን ነው በዛ ውስጥ የምናሳልፈው። ስለዚህ እዛ ላይ ለውጥ ከመጣና በተቻለ መጠን ቤቱን ሙሉ በሙሉ በ3ዲ ፕሪንት የማድረግ ነገሮች ከተገባ ምናልባት ጌም ቼንጀር ሞር መሆን ይችላል ማለት ነው። በ3ዲ ፕሪንትድ ከሆኑ ቤቶች ውስጥ እስቲ የተወሰኑትን ከመላው ዓለም ቃኝት አድርገን እነሱን እስቲ እንዳስሳለን። የመጀመሪያው በመግቢያ ላይ እንደጠቀስኩት በጀርመን ውስጥ አሁን እያለቀ ያለው ወይ በቃ ሊያልቅ ትንሽ የተገባደደውና ሰርቲፊኬቱ ለእውቅና ይሰጠዋል የተባለለት አይነት ቤት ነው። 380 ካሬ ሜትር ላይ ነው የመኖሪያ ቦታው ብቻ፣ ይሄ መሬቱ ሳይሆን የሩሞቹ ሜዠርመንት ተለክቶ 380 ካሬ ሜትር ያህል ተደርጎለት 5 ቤድሩም ክፍሎችን ያካተተና ባለ 3 ፎቅ ቪላ ነው። ስለዚህ ይሄ እንግዲህ ተጠናቋል። በ3ዲ ፕሪንትድ ሆኗል። ብዙ ፓርቱ 3ዲ ፕሪንትድ ነው የሆነው። ቅድም እንዳልኳችሁ ከፊኒሽንግ ፓርቱ ከጣሪያውና ከመሳሰለው በስተቀር ማለት ነው። ስለዚህ ከ100 ሰዓታት በአጠቃላይ ሲደመር ፕሪንተሩ የሃውስ ፕሪንተሩ የሰራው ለ100 ሰዓታት ማቴሪያሉን ፕሪንት ካደረገበትና በአጠቃላይ ነው ቤቱ ሌላ ስትራክቸሩን ጨምሮ ሌላ ፊኒሽንግ ፓርቱን ጨምሮ 10 ወር ከወሰደበት ጊዜ ጋር ተካቶ ቤቱ ወደ መጠናቀቂያው ላይ ደርሷል። ለኪራይ እንደሚውል እና አንዱ ክፍል ለሾሩም ተደርጎ ሌሎቹ ክፍሎች ለኪራይ እንደሚውል ነው የተነገረለት። ሙሉ በሙሉ ሰርቲፊኬት ስላገኘ ለመኖሪያነት ብቃት አለው ስለተባለ በጀርመን መንግስት በዛ ሂደት ውስጥ እንግዲህ ያልፋል ማለት ነው። ይሄ ህትመት የተከናወነው በጣም ግዙፍ በሆነ ሮቦቲክ አርም ባለውና ከብረት ስትራክቸር በተሰራ በጣም ግዙፍ የሆነ ሜካኒካል ስትራክቸር እያንዳንዱን የኮምፒውተር ሞዴሉን እየወሰደ ኮንክሪቱን እያፈሰሰ እየሞላ ሌየር በሌየር ላይ ያደረገ በተሰራበት ሂደት ውስጥ ነው የተሰራው ማለት ነው። ስለዚህ ኢቭን ከ3ዲ ሞዴሉን በተጨማሪ ኢቭን የፕሪንተሩ አሰራር ኮምፒውተራይዝድ የሆነ እና ሮቦቲክ የሆነ ብቃት ያለው የፕሪንተር ሂደት ነው እንግዲህ ያለው ይህንን ትልቅ ቤት ፕሪንት ለማድረግ። ሌላኛው ወደ ሜክሲኮ ስወስዳችሁ ታይኒ ሃውስ 3ዲ በ3ዲ የተሰሩ ትንንሽ ቤቶች ናቸው። አፎርደብል ሃውሲንግ ጋር በተያያዘ ለሙከራ የዋሉ ናቸው እና እነዚህ አዲስ ኔበርሁድ ነው በ3ዲ ፕሪንትድ ሆኖ በቃ አዲስ ኔበርሁድ ነው የተሰራው። የቤት ለመገንባት አቅም የሌላቸው እና ብዙ ገንዘብ ለቤት መክፈል የማይችሉ ኔበርሁዱን በመውሰድ አንድ ነን ፕሮፊት ኦርጋናይዜሽን ከ3ዲ ፕሪንተር ጋር ፕሪንተር ካምፓኒ ጋር በመተባበር የሰራቸው ናቸው። እነዚህ ቤቶች 24 ሰዓት ነው የሚወስዱት ቤዚክ ስትራክቸራቸውን ለመጨረስ ከፊኒሽንጉ ከሌላው ፊኒሽንግ ሳይጨመርበት ማለት ነው። ስለዚህ በጣም በአጭር ጊዜ ውስጥ እና በጣም አፎርደብል በሆነ ሁኔታ ማለቅ የሚችሉ ናቸው። 10 ሜትር ሪዝመት ባለው የፕሪንተር ስትራክቸር ነው የሚሰራው። ስለዚህ ሼሉ እንዳለ እስከ 152 ሜትር ስኩዌር ኤሪያ ላይ ያረፉ ሆነው ነገር ግን የቤቱ ስትራክቸር አነስ ብለው አፎርደብል በሆነ መንገድ የተሰሩ እንግዲህ የሙከራ ቤቶች ናቸው በሜክሲኮ ውስጥ። ዋናው ዓላማ ተደርጎ የተሰራው በሩራል በገጠራማ ቦታ ላይ የሚኖሩና በከተማም ሆኖ በጣም ደሃ በሆነ ኔበርሁድ ውስጥ የሚኖሩ ሰዎችን በጣም ከተጎሳቆለ የኑሮ የቤታቸው ስርዓት ውስጥ አውጥቶ በዚህ አይነት ሁኔታ ውስጥ በአጭርና በርካሽ መንገድ የመክተት ሂደት ነው ያለው። ይሄ ነገር በማስኬል ከተደረገ ከሜክሲኮም አልፎ አፍሪካ ውስጥ ኢትዮጵያ ውስጥ ለመሳሰሉት በጣም ትልቅ ለውጥ ሊያመጣ ይችላል ብዬ አስባለሁ። ስለዚህ ሞር ወደ ገበያ ሲገባ ማየቱ በጣም የሚያጓጓ ነው፣ ለብዙዎች ህይወት ለውጥ ሊሆን ስለሚችል። ሌላኛው ወደ ቻይና ስንሄድ ዊንሰን የሚባል የ3ዲ ፕሪንቲንግ ካምፓኒ አለ። ይሄው ኩባንያ ትንሽ ለየት ያለ ነው። ቦታው ላይ ሳይሆን 3ዲ ፕሪንቱን የሚያደርገው ፋብሪካ ላይ 3ዲ ፕሪንትድ የሆኑ ስትራክቸሮችን በማድረግ ወደ ሳይቱ ላይ በመውሰድ በመገጣጠም
3D ፕሪንትድ የሆኑ ቤቶችን መገንባት ነው የሚያደርገው። ከዚህ ጋር በተያያዘ ትልልቅ ፎቆችን ለሙከራ የሰራቸው አሉ። ከዛ በተጨማሪ ግን ለየት የሚያደርገው የዚህኛውን ካምፓኒ በቻይና ውስጥ ምናልባት የመጀመሪያው ቪላ የሚባለውን 3D ፕሪንትድ ቪላም በዚሁ ፕሮሰስ መሰረት ሰርቶ አብቅቷል። 1100 ስኩዌር ሜትር ላይ ያለፈን ትልቅ ቪላ ነው መስራት የተቻለው። እንደ ካምፓኒው ገለጻ ከሆነ 161,000 የአሜሪካን ዶላር በፈጀ ሁኔታ ቪላውን ብዙውን የስትራክቸሩን ፓርት በ3D መንገድ በማተም ቤቱን መስራት ተችሏል ማለት ነው። ቪዲዮ ላይም እንደምታዩት። ወደ ዱባይ ልውሰዳችሁ። ዱባይ ደግሞ ኦፊስ ኦፍ ዘ ፊውቸር ወይ ደግሞ የወደፊቱ ቢሮ በሚል ስያሜ የተሰጠው 3D ፕሪንትድ የሆነ የኦፊስ ስትራክቸርም ለሙከራ ውሏል እና ተግባራዊም ሆኗል። ኪላ ዲዛይን በሚባል የአርክቴክት ግሩፕ እና ከ3D ፕሪንቲንግ ካምፓኒ ጋር በመተባበር የተሰራው ይሄው በዱባይ ውስጥ የሚገኝ ቢሮ ፉሊ ፋንክሽናል ሙሉ በሙሉ ስራ የሚሰራ አሰራር ነው። እንዲሁም በውስጡ የ3D ፕሪንትድ ኦፊሶችን ሰርቶ በስራ ላይ የሚገኝ ቢሮን ነው እንግዲህ ይፋ ማድረግ እየቻሉት ማለት ነው። ይሄው ቢሮ በአሁን ሰዓት ላይ የዱባይ ፊውቸር ፋውንዴሽን የሚባል የወደፊት ፋውንዴሽን የፊውቸሪስቲክ የሆኑ ነገሮችን የሚያራምድና የሚያሳድግ ተቋም ቤቱ አድርጎታልና ኢቭን ሲምቦሊክ ነው፣ ምሳሌያዊ ነው። ይሄ የፊውቸር ፋውንዴሽን ወይ ደግሞ የፊውቸሪስቲክ የሆነ ፋውንዴሽን ዱባይን ወደ ወደፊቱ የተራቀቀ ነገር ውስጥ የሚከት ተቋም በ3D ፕሪንተር ውስጥ በተገነባ ቢሮ ውስጥ ሆኖ መስራታቸው ያንን የሚያመለክት ሌሎችም የቴክኖሎጂ ኢንኩቤተር ተቋማት በዚሁ ቢሮ ውስጥ ስራቸውን እየሰሩ ይገኛሉ። ይሄው በዱባይ ውስጥ የሚገኘው የሙከራ የቢሮ የተሰራው በኮንክሪት አማካኝነት ፕሪንት የተደረገ ሲሆን 20 ፊት 20 ጫማ ወደ ላይ 120 ጫማ ስፋትና 40 ፊት ርዝመት ያለው አይነት እንግዲህ በቂ የሆነ የኦፊስ ስትራክቸር ነው። እንደ ናሙናም ብላችሁ ልትወስዱ ትችላላችሁ። ሙሉ ትልቅ ኦፊስ ኮምፕሌክስ አትጠብቁ። ስለዚህ ስትራክቸሩ በብዛት በ3D በሮቦቲክ አርም ከተጠናቀቀ በኋላ ሰብሲኩዌንት የሆነው ቀጣይ የሆነ ስራ የቢልዲንግ ሰርቪሶች፣ ኢንቴሪየር ስራው፣ የላንድስኬፕ ስራው 3 ወር ነው የፈጀው። ሌላኛው ግን ዋናው ስትራክቸር ግን በ3D የታተመው ዋናው የፎቅ ስትራክቸሩ ግን 17 ቀን ብቻ ነው የፈጀበት። ስለዚህ ምን ያህል አንድን ግንባታ አንድን ቤት በቀናት በሚቆጠር ነገር ውስጥ መጨረስ እንደሚቻል ከሌላው ስራ ጋር በተጨመረ ሁኔታ በ4 ወር በ5 ወር ውስጥ መስራት እንደሚቻል ከዛም ባነሰ ጊዜ ውስጥ መስራት እንደሚቻል ማየት ይችላል። ስለዚህ ፖቴንሻሉና ሊያመጣ የሚችለው ትልቅ የሆነ አብዮት በኮንስትራክሽን ዘርፍ ውስጥ በጣም ትልቅ እንደሆነ ማሰብ ትችላላችሁ። እንዲሁም የግንባታው ባለሙያዎችና ባለቤቶች እንደተናገሩ ከሆነ የኮንስትራክሽን ኮስቱን ይሄ ለናሙና የተሰራ 3D ኦፊስ በዱባይ ውስጥ በ50% ያህል እንደቀነሰላቸው ነው የሚናገሩት። ሲሚላር ሳይዝ ቢልዲንግ ወይም ስትራክቸር ቢሰራ ኖሮ ብለው ነው የተናገሩት እና እንዲሁም ደግሞ በጣም ከፍተኛ ፐርሰንት ያለውን ዌስቴጅ ሊባክን የነበረ ሲሚንቶ፣ የብረት ቁርጥራጭና እንጨት የመሳሰለውን በከፍተኛ ደረጃ እንደቀነሰላቸው ተናግረዋል። ወደ ራሽያ ስወስዳችሁ ደግሞ አፕሲ ኮር የተሰኘ ተቋም የሳን ፍራንሲስኮ ቤዝድ የሆነ ነገር ግን ስራውን በራሽያ ውስጥ ነው የሰራው። እንዲሁ በ3D ፕሪንትድ የሆነ የሬዚደንሻል የመኖሪያ ቤትም ለሙከራ በገንብተው ተግባራዊ አድርገዋል። በኮንክሪት ቤዝድ በሆነ የተሰራው 3D ፕሪንተሮቹ ያንን ማቴሪያል እያወጡ ያው ከዚህ ቀደም በነገርኳችሁ ቴክኒክ መሰረት መገንባት ችለዋል ማለት ነው። ስትራክቸሩ ልክ ተመሳሳይ በሆነ ሁኔታ ስትራክቸሩ በዛ ሁኔታ በ3D ካለቀ በኋላ ጣሪያውንና መስኮቱን ለመስራት ፕሪንተሩ ከዛ ቦታ ላይ ይነቃቀልና ፊኒሺንግ ስራው ይሰራል ማለት ነው። ይሄ በአጠቃላይ በተለየ የ3D ፕሪንትድ ስትራክቸሩ የወሰደባቸው 24 ሰዓት ብቻ እንደሆነ የተናገሩት። ቅድም 17 ቀን ብያቸው ነበር። ይሄኛው ደግሞ እንዲሁም ከዛም አንሶ ትንሽ የስትራክቸር ቢሆንም 24 ሰዓት ነው የወሰደው። ከዛ በኋላ የቀራረውን ፊኒሺንግ እንኳን ብላችሁ ብታስቡት በአንድ ወር ውስጥ ቤት መገንባት የሚቻልበት አይነት ሁኔታ እየተፈጠረ ነው ያለው ማለት ነው ከቴክኖሎጂው የተነሳ። ይሄ ሌላኛው አይነት ደግሞ ቤት 3D ፕሪንትድ ሃውስ ኦፕሬት ኦፍ ግሪድ 3D ፕሪንትድ ቤት ከመሆኑም በተጨማሪ ደግሞ በላዩ ላይ ያካተታቸው ነገሮች በሙሉ ኦፍ ግሪድ ምንም ኤሌክትሪክ ሳያስፈልገው ቧንቧ ሳይገባለት ራሱን ችሎ የሆነ ቦታ ወስዳችሁ ብትተክሉት ብታስቀምጡት በራሱ መስራት የሚችል ነው። ጣሪያው ላይ ሶላር ፓነል አለው። የውሃ ሲስተሙም ሻወር ከወሰዳችሁ በኋላ ያንን መልሶ ንጹህ ውሃ አድርጎ ሪሳይክል አድርጎ እንዲሰጣችሁ ማድረግ ይችላል። ከሂዩሚዲቲም ውሃ ማመንጨት እንዲቻል ውሃን መስራት እንዲቻል ተደርጎ በብዛት ናት ኦንሊ 3D ፕሪንትድ ቤት ነገር ግን ኦፍ ግሪድ በራሱ ፋንክሽናል መሆን የሚችል ነው። ይሄ 3D ፕሪንትድ እዛው ሳይሆን ሌላ ቦታ ታትሞ መጥቶ ነው የፈለጋችሁት ቦታ ላይ ብታስቀምጡት እንዳልኳችሁ ከምንም ነገር ጋር ከምንም መሰረተ ልማት ጋር ሳይገናኝ ኤሌክትሪክም ውሃም እየሰጣችሁ ቤቱም ራሱ በ3D ፕሪንትድ የታተመ ሆኖ ይህን ሁሉ አካቶ ይመጣል ማለት ነው። ይህም በጣም ግሩም በሆነ ቦታ ፓሲቭ ዶም በተሰኙ የዲዛይነሮች የተሰራ የሙከራ 3D ፕሪንትድ ኦፍ ግሪድ ቤት ነው ማለት ነው። ወደ ጣሊያን ልውሰዳችሁና በጣሊያን ውስጥ ደግሞ ዋስፕ በተሰኙ ቢልደሮች የተሰራች ቤት አለች። ትንሽ የነች እችን ለየት የሚያደርጋት ከኛ ሀገር ጋርም ትንሽ ሪሌት ያደርጋል። ፕሪንተሩ የሚተፋው ኮንክሪት ብቻ አይደለም፣ ኮንክሪትና መድ ጭቃ ኢቭን በቃ ባዮዲግሬደብል የሚባሉ አይነት ቤቶች ናቸውና ጭቃንም ቀላቅለው ነው የሰሩት። ስለዚህ በጭቃ ቤት መስራት አሁን ከዘመንም በኋላ ያን እንደ ግብአት መጠቀሙ
እኛ ከድሮ ጀምሮ ከጭቃ ቤት ስንሰራ የሰራነው ነገር በትክክልም ያንን ነገር ቫሊዴት የሚያደርግ ነው። ባዮዲግሬደብል ቤቶች፣ ኢንቫይሮንመንታሊ ሰስቴይነብል ቤቶች በጭቃ እንደሚገነቡ ዛሬ ላይም 3D ፕሪንተር እያወራን ግብአቱ ምንድነው ሲባል ግን ጭቃም አለበት ብለን ስናወራ በጣም የሚገርም ነውና ይሄኛው ለየት የሚያደርገው በጣም ሞር ቺፐር ብዙ ኮንክሪቱን ከጭቃ ጋር በመቀላቀል ስለሆነ 3D ፕሪንተሩ እያተመ እየደራረበ የሚሰራው ቤቷ በጣም በአጭር ሁኔታና በጣም በርካሽ ሁኔታ መጠናቀቅ ትችላለች። ሲምፕል የሆነ ሊቪንግ ወይም ደግሞ ለዙ ውስጥ ወይም ደግሞ ፓርክ ውስጥ ለካፌ ለተለያዩ ጉዳዮች ላይ መስራት የምትችል አይነት ዶም ነገር ቤት ነች። በጣም ቆንጆ ነች። እዚህ ቪዲዮ ላይም እንደምታዩት ማለት ነው። ወደ አሜሪካ ደግሞ ልመልሳችሁና ቴኔሲ የሚባል ክፍለ ግዛት ውስጥ የተሰራ አለ። በጣም ቅድም ያልኳችሁ አይነት ይሄ ፍሪ ፎርም ወይ ደግሞ አርኪቴክቶች የሚፈልጉትን አይነት ኢማጂኔሽናቸውን ዲዛይን አድርገው ያንን መሬት ላይ ሆኖ ቤት ሆኖ ሲያዩት ምሳሌ የሚሆነው ቤት ይሄኛው ነው። በቃ ፒስ ኦፍ አርትወርክ ተብሎ ሁሉ የተነገረለት በ3D ፕሪንትድ የሆነ 240 ካሬ ሜትር ላይ ያለፈ ለግዠሪ የቅንጦት ቤት ነው የተባለለት። ስለዚህ እነዚህ ሺካጎ ላይ ቤዝ ያደረጉ አርኪቴክቶች ዲዛይን አድርገውት ከ3D ፕሪንተር ኩባንያ ጋር በመተባበር በማቀናበር እየተሰራ ነው። ቤቱ የተሰራው ከኮንክሪት ከፕላስቲክ እና ከካርበን ፋይበር ፓነሎች ጋር እና ግሌዝድ ዎሎችን አንድ ላይ በመቀላቀል ነው የተሰራው። ስለዚህ በጣም ጠንካራ የሆነ ቤት ነገር ግን ቅርጹ ደግሞ የፊውቸሪስቲክ የሆነ እንደዚህ አይነት ቅርጽ በኖርማል አይነት የግንባታ ሂደት ለመስራት በጣም የሚያስቸግር ነው ዲዛይኑ እንደምታዩት ማለት ነው። ስለዚህ ይሄ ፍሪ ፎርም የሆነ ሆም ዲዛይን ቻሌንጅን አዋርድ ሁሉ ያሸነፈበት ሁኔታ ያለ ይሄ ቤት ማለት ነው። ወይም ደግሞ ይሄ ዲዛይን የቤቱ ስም ከርቭድ አፒል ነው የሚባለው። በጣም ብዙ ከርቭ ስላለው ከርቭድ አፒል ብለው ሰይመውታል ማለት ነው። ይሄ ኖርማል ከሆነው አይነት እስካሁን ከነገርኳቸው አይነት የ3D ፕሪንቲንግ ቴክኒክ ትንሽ ለየት ብሎ ይሄኛው የሚጠቀመው ደግሞ ሜካኒካል የሆነና ውስን የሆነ እንቅስቃሴን የሚንቀሳቀሱ እስካሁን የጠቀስኩላቸው አይነት የ3D ፕሪንቲንግ የቤት 3D ፕሪንቲንግ ቴክኒክ። ይሄኛው ግን የሚጠቀመው ሞር ሶፊስቲኬትድ የሆነ ሮቦቲክ አርሞችን በመጠቀም ቢኮዝ እንደምታዩት የቤቱ ከርቭና ቅርጽ በጣም የተወሳሰበ ወይ ደግሞ ለየት ያለ ስለሆነ ብዙ አይነት የእንቅስቃሴ ፍሌክሲቢሊቲ ስለሚፈልግ ለየት ያለ ሮቦቲክ አርም በመጠቀም ነው ይሄንን ሌየር በሌየር እየደራረቡ ይሄንን ቤት መስራት የቻሉት ማለት ነው። ተመልካቾቻችን ለዛሬ የነበረኝ ፕሮግራም ይሄን ይመስላል። ከ3D ፕሪንተር ጋር በተያያዘ ነገር ግን በኮንስትራክሽን ቴክኖሎጂ ላይ ወይ ደግሞ ቤትን ከመገንባት ጋር ብቻ በተያያዘ ምን ደርሷል፣ ከየት ነው የተነሳው፣ አሰራሩ ምን ይመስላል፣ በአሁን ሰዓት ላይ ምን አይነት አመርቂ ውጤቶች ተገኝተዋል፣ ወደፊትስ ደግሞ ከሙከራና አሁን እዚህም እዚያም ከምናያቸው ጥቂት ግንባታዎች አልፎ ወደ ሜንስትሪም ገብቶ ቅድም እንዳልኩት ፈጣን ነው፣ ርካሽ ነው፣ ኢንቫይሮንመንታሊ ሴፍ ነው ብለን ብዙ የተነገርናቸው አድቫንቴጆች አሉትና ወደ ማስ ማርኬት ገብቶ ኮንስትራክሽንን በ3D ፕሪንተር በብዛት በየሀገሩ የምናይበት ጊዜ ምን ያህል ቅርብ ይሆናል የሚለው ካሁን ካለው እንቅስቃሴና ትሬንድ ጋር በተያያዘ ብዙ ሩቅ የሚሆን አይመስለኝም። ስለዚህ በጣም ደስ የሚል ቴክኖሎጂ ነው። ከዚህ ላይ ብዙ እንደተማራችሁ እንደተዝናናችሁበትም ተስፋ አደርጋለሁኝ። ሳምንት ደግሞ ከእንግዳ ጋር ጠብቃችኋለሁኝ። በአዲስ አበባ በነበርኩ ጊዜ ቃለ መጠይቅ አድርጌ ነበር ከኢንሳ ዲሬክተር ከዶክተር ሹመቴ ጋር የፕሮግራም አድርጌ ያለሁኝ። ስለዚህ ከሱ ጋር በተያያዘ በእርግጥ የሳይበር ሴኩሪቲ ጉዳይ ብዙ ጊዜ በታዳጊ ሀገሮች ላይ በአፍሪካም በኢትዮጵያም ከሀገርም አንጻር ከተቋምም አንጻር የምናተኩረው ሶፍትዌር ላይ ሲስተሞቹ ላይ ነው እንጂ እነዛን ሲስተሞች እንዴት ፕሮቴክት የምናደርጋቸው ብለን እኩል ኢንቨስትመንት የሚፈልግ ነገር ነው። በነገራችን ላይ ልክ የሶፍትዌሩን ያህል ሳይበር ሴኩሪቲ ፒሱ ግን ብዙ ጊዜ ለሶፍትዌሩ ብዙ ገንዘብ ስለምናወጣ ለጥበቃ ደግሞ ለመክፈል አንፈልግም። ይሄ የብዙ ቦታዎች ላይ የሚስተዋል ነገር ነው። ግን ያ ነገር ባይደረግ የሚያመጣው መዘዝ ግን ከፍተኛ ስለሆነ ምን ያህል ይሄ ነገር ወሳኝ ነው ለሀገር፣ ለተቋም፣ ለግለሰብ፣ ለማህበረሰብ ሳይበር ሴኩሪቲ እንዴት ነው የሚለውን በጥሩ ሁኔታ እንወያያለን። ከዛ የቃለ መጠይቅ ፕሮግራም ጋር ጠብቃችኋለሁ። አስተያየቶቻችሁ እንደተለመዱ ጻፉን፣ ይደርሰኛል። በስክሪን ላይ በተጻፉት የሶሻል ሚዲያዎች ላይ ታገኙኛላችሁ። እንደተለመደው በዛ ላይ የማደርገውን ነገር መከታተል ትችላላችሁ። ሳምንት እስከምንገናኝ ቸር ሰንብቱ።